በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስቸኳይ መረጃ። የአቡነ ኤርሚያስ የደረሱልኝ ጥሪ። በብዙ መከራ የተገፉ መከራን የተሸከሙ የመከራ ማት የወረደባቸው አባት ድረሱልኝ ይሉናል። ውድ የግዜቲው ቤተሰቦች፣ ያልተሰሙ የአቡነ ኤርሚያስ ታሪኮችንም ከልጅነታቸው ጀምረን ትውልድ ለታሪክነት ያስቀምጠው ዘንድ ይዘናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የግዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። መልካም መምህር፣ ድንቅ መሪ፣ ተስፋን አብሳሪ፣ በክፉ ቀን የሚያጽናኑና የሚጸኑ አባት ናቸው። የሚከተሏቸውን ሳይታክቱ ወደ መልካም ስፍራ የመሩ ለምስጋና የበረቱ ደግነት፣ አዛኝነት የማይለያቸው መሆናቸውን በጦርነቱ ጊዜ ጭምር አስመስክረዋል። ሰው በሰውነቱ የተከበረ መሆኑንም አሳይተዋል። በእርሳቸው ሥራ ውስጥ ሃይማኖት አይመረጥም፣ ዘር አይቆጠርም፣ ቋንቋ አይለይም። ሰው የሆነውን ሁሉ በልጅነቱ ተቀብለው አባቴ እንዲሉ አድርገዋል። የሁሉም ሆነው ሁሉንም በአንድነትና በመረዳዳት ችግርን እንዲያልፉ መሠረት ጥለዋል። በዚህም በተለይ ሰሜን ወሎ ሕዝብ በጽናት እንዳገለገሏቸው ሁሉ ሳይሰስቱ ይወዷቸዋል። በወልዲያ ጎዳናዎች ብቻ ሳይሆን በመገናኛ ብዙሃኑ ጭምር እየተመላለሰ ሰሞነኛ የወግ መጀመሪያና መጨረሻ የሆኑትም በዚህ ምክንያት ነው። እኛም ይህ ታሪካቸው ላልሰሙት መሰማት አለበት፣ ታሪካቸው ሊሰነድ ይገባል ስንል የብፁዕ አቡነ ኤርሚያስን የድረሱልኝ ጥሪና የሕይወት ተሞክሮን እንሆ ብለናል። ወደ ሕይወት ታሪካቸው ከመግባታችን በፊት ጥሪ ይዛ አቡነ ኤርሚያስን እናሰማ። በብዙ መከራ የተገፉ መከራን የተሸከሙ የመከራ ማት የወረደባቸው የፈረሱብኝን መቅደሶቼን ገንቡልኝ ይሉናል። በከባድ መሳሪያ ጉዳት የደረሰባቸው ናቸው። አንደኛ አቃት መካነ ቅዱሳን ቅድስት ሥላሴ መቄት ዳር 21 2014 ዓ.ም በቅዳሴ ላይ እንዳሉ ወንጌል እየተነበበ በተተኮሰ መድፍ ጥይት 16 ምዕመናን ላይ ጉዳት ሲያደርስ አሁን በሕክምና ላይ ያሉ 7 ደግሞ ሕይወታቸው አልፏል። ቤተ መቅደሱ በቅዱሳን ስዕል ያሸበረቀ ነበር። ሁለተኛው አጼ ዮሐ መድኃኔ ዓለም ጥቅምት 16 2014 ሁለት ጊዜ በከባድ መሳሪያ የተመታ ወደ ፍርስራሽነት የተቀየረ መቅደሴን ስሩልኝ ይሉናል። እናም ምስሉ ላይ በምትመለከቱት አድራሻ የአቅማችሁን ታግዙ ዘንድ በትህትና እንጠይቃለን። ይህ አስቸኳይ መልስ የሚሻ ጉዳይ ነውና። ውድ የግዜቲው ቤተሰቦች፣ ወደ አባታችን ታሪክ ተመለስን። ብዙ የምትቃርሙት ልምድ አለና ተማሩባቸው ስንልም ጋበዝናችሁ። መንፈሳዊነት በልጅነት ፈጣሪ ክብሩን ሊገልጥባቸው፣ ደግነቱን ሊያሳይባቸው፣ መልካምነትን ሊያስተምርባቸው ገና ከእናታቸው ማኅፀን እያሉ የተመረጡት ብፁዕ አቡነ ኤርሚያስ በመልካሙ መንገድ እየተጓዙ እንዲያድጉ በመደረጋቸው ብዙ የመንፈስ ፍሬዎች የሚባሉ ባሕርያትን እንዲላበሱ ሆነዋል። ዛሬ ለተቸገረ ደራሽ፣ ለታረዘ አልባሽ፣ ለተራበ ተበድረው ጭምር መጋቢና በተሰጣቸው ጸጋ አጽናኝ የሆኑትም ይህ ባሕርያቸው ሳይለወጥ መልካም ተክል ሆኖ በማበቡ ነው። እርሳቸው በንግግራቸው ጭምር መባል ያለበትንና የሌለበትን የሚያርሙ ናቸው። ምክንያቱም አቡኑን የተወለዱ አስተዳደጎት እንዴት ነበር ላልናቸው ጥያቄ ልጄ መኖክሴ ሀገሩ አይጠየቅም፣ ምክንያቱም እናቱ ቤተ ክርስቲያን፣ እህት ወንድሞቹ ገደብ የሌላቸው ምዕመናን ናቸው። በሁሉም ቦታ ያሉና የሚኖሩ መቼ ተወለዱ ካልሽን ግን በተባረከሽ ቀን በተባረኩት ሰዎች እግዚአብሔር ወደዚች ምድር ያመጣኝ 1966 ዓ.ም ነው በማለት መልሳቸውን ሰጡን። ይህ ማለት በአካባቢ መወሰን አይፈልጉም። የአንድ ሰፈር ልጅ ነኝ የሚለውን ምቾት አይሰጣቸውም። ምክንያቱም እርሳቸው የዓለም ጭምር ናቸውና አስተዳደጋቸው ብዙ ነገር እንደሰጣቸው ግን አልሸሸጉንም። በተለይም የአባታቸው የአመራር ሰጭነት ጥበብ ብዙ ነገራቸውን የቀየረላቸውም እንደሆነ ይናገራሉ። የዛሬ ማንነታቸው አናጺ እርሳቸው ናቸው። መልካም ነገር ብቻ ተናጋሪ፣ መልካም ነገር ብቻ አድራጊ፣ የተቸገሩትን ደጋፊ፣ በመንፈስ የተጨነቁትን በመንፈሳዊ ጸጋቸው አጽናኝ አድርገው ሰርተዋቸዋልና። በሥራ በኩልም ቢሆን የመልካም እረኝነትን ጥበብ በመኖር ጭምር እንዲረዱት አድርገዋቸዋል። እንደ ማንኛውም የገጠሪቱ አካባቢ ልጅ ከብት በመጠበቅ ውሃ በመቅዳትና እንጨት በመልቀም እንዲሁም እርሻውም ላይ በመሰማራት ቤተሰብን ሲያገለግሉ አገልጋይነትን በፍቅር ወደውት እንደነበር ያስታውሳሉ።
በአካባቢው ማህበረሰብና በቤተሰቦቻቸው ገዛ በፈሪሃ እግዚአብሔር ማደጋቸው ደግሞ ለሁሉም መሰረት እንደነበረው ያነሳሉ። አገልጋይነትን በስራው መስክ በልጅነታቸው ጠንቅቀው ቢያውቁትም ከእንስሳት ለበለጡት ከፍጥረታት ሁሉ ለከበሩት እረኝነት አስቀድሞ እንደሚመረጡ ግን አያውቁም። ሆኖም ህልም ነበራቸው በቤተ ክርስቲያን አገልግሎት ውስጥ መቆየት። በአምሳ ዓመት የመነኩሳሉ የሚል ነገሩ ግን እንዳሰቡት ሳይሆን እግዚአብሔር እንደፈቀደ ሆነ። በ28 ዓመታቸው ቀንበሩን ተሸከሙ። ለዚህ ስኬታቸው መድረስ ያገዛቸው በቅንነት ወላጆቻቸውንና ሌሎች ሰዎችን እየታዘዙ ማደጋቸው ነበር። በየቀኑም የሚወርድላቸው ምርቃት ክብርና ሞገስን ሰጥቷቸዋል። ከአባታቸው በላይ ቤተ ክርስቲያን የሰጠቻቸው የልጅነት ክብርና ማንነት ወደር እንደማይገኝለት የሚያስረዱት ብፁዕነታቸው ዛሬ በምንኩስናውም ሆነ በሌላው መንፈሳዊ ማንነቴ ላይ እርሷ ምሰሶ ነበረች። ሰውንና አገርን መውደድንም የተማርኩት ከእርሷ ነው። አሁን ማንንም ሳላይ የማገልገሌ ምስጢርም በቤቷ የሰጠችኝ ማንነት ነው ይላሉ። ስለ ትምህርት ሕይወታቸው ስናነሳ ብፁዕ አቡነ ኤርምያስ ትምህርትን የጀመሩት በእግዚአብሔር መለኮታዊ ተአምር እንደሆነ ይናገራሉ። እንደ ቤተሰቦቻቸው ቅድ ያ አይሆንም ነበር። ቤተሰብ አገልጋይነታቸው ብቻ ነው የሚቀጥለው። ምክንያቱም ቤት ውስጥ ብዙውን ሥራ የሚያከናውኑት እርሳቸው በመሆናቸው ቤተሰብ ሥራው እንዳይጓደልበት ያስባሉ። ስለዚህም ሌላ ሕይወት ውስጥ ይገቡ ነበር። ነገር ግን ከማኅፀን ጀምሮ ተመርጠዋልና መንፈሳዊ ትምህርቱን የሚማሩበት መንገድ ተዘረጋላቸው። እንዴት ከተባለ ነገሩ እንዲህ ነው። አጋጣሚው የደርግ ሥርዓት ያመጣው ነው። ከቤት ውስጥ ቢያንስ አንድ ልጅ በግድ ወደ ትምህርት ቤት መላክ አለበት። እናም ወላጆቻቸው እርሳቸውን ሳይሆን ታናሻቸውን ትምህርት ቤት አስገቡ። ቤተሰብ ያሰበው ቀርቶ አምላክ የፈቀደው ነገር አለና ታናሽ ወንድማቸው ወደ ትምህርት ቤት መላካቸውን እንዳይወዱት ሆነ። እንዲያውም ከዚያ በኋላ ከላኳቸው ችግር እንደሚፈጥሩ ገለጹ። በዚህም ቤተሰብ ተጨነቀና ቢቀር ይሻላል በማለት ሐሳባቸውን ወደ ብፁዕነታቸው አዞሩ። ትልቅ የሚሆኑት ተማሪ ለመማር ተንደረደሩ። ለማስተማር የታደሉት አባት ፊደልን ለመቁጠር ወደ ታላቁ አባት አባ ገብረ እግዚአብሔር ዘንድ አመሩ። አባ ገብረ እግዚአብሔር በድንግልና የሚኖሩ ደግ አባትና የተናገሩት ሁሉ የሚደመጥላቸው ሰው በመሆናቸው እንግዳችንን የመማር ዕድል አጽንተውላቸዋል። እንደውም የፊደል አያያዛቸውን ሲያዩ ይህን ተማሪ እንዳታስቀረው ጥሩ ተሰጥኦ አለው፣ ነገ ጥሩ ካህን ይሆናል ሲሉ ለአባታቸው አስረድተው ትምህርታቸው ቀና መንገድም እንዲይዝ ካደረጉላቸው የመጀመሪያው ሰው እንደሆኑ እያነሳሉ። እርሳቸውን ጨምሮ ብዙ አባቶችን ለአብነት ትምህርቱ መሠረታቸው እንደነበሩም ይናገራሉ። በዚህም በተለይም በሰሜን ኢትዮጵያ በቆዩባቸው ጊዜያት በተለያዩ አድባራትና ገዳማት እየተዘዋወሩ ለአብነት ትምህርት ከንባብ ጀምሮ ያሉትን እንደ አቋቋም፣ ዜማ፣ ቅኔ የመሳሰሉ ትምህርቶችን ተምረዋል። ዳዊትም ደግመዋል። መጽሐፍትን ተምረዋል። የዚያን ጊዜው ተማሪ የአሁኑ ሊቀ ጳጳስ ብፁዕ አቡነ ኤርምያስ በሰሜኑ ክፍል ያለውን ትምህርታቸውን ሲጨርሱ በቀጥታ ወደ ጉራጌ ዞን ምሁር ገዳም ነበር ያቀኑት። በዚያም ጾመ ድጓን በጥልቀት ተምረዋል። ይህ ሲጠናቀቅ ደግሞ ጉዟቸውን ወደ አዲስ አበባ ሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ አደረጉ። ብሉይ ኪዳን ትርጓሜን በአምስት ዓመታት ቆይታ የአዲስ ኪዳን ትርጓሜን ደግሞ 6 ዓመታትን አስቆጥረው ሁለቱን ትምህርት በ11 ዓመት አጠናቀዋል። ብፁዕ አቡነ ኤርምያስ በዘመናዊ ትምህርትም እንዲሁ የዘለቁ ናቸው። በእርግጥ የሆነው 31 ዓመታቸው ላይ ነው። ምክንያቱም ቅድሚያ የሰጡት መንፈሳዊን ትምህርት ነበር። ስለዚህም ዕድሜያቸው ሳይገድባቸው መንፈሳዊን እየተማሩ በማታው ክፍለ ጊዜ ሁለተኛ ክፍል በመግባት ከታናናሾቻቸው ጋር ትምህርታቸውን መከታተል ጀመሩ። የሆነውም በኮልፌ ሰላም በሬ መጀመሪያ ደረጃ ትምህርት ቤት እንደሆነ ይናገራሉ። እስከ 8ኛ ክፍልም ትምህርት ቤቱን ተከታትለውበታል። የሁለተኛ ደረጃ ትምህርታቸውን ደግሞ የተከታተሉት በኮምፕሬንሲቭ የሚባል ትምህርት ቤት በመግባት 9ኛና 10ኛ ክፍልን ተማሩ። ውጤት መጥቶላቸው ስለነበር በሪፍት ቫሊ ዩኒቨርሲቲ ኮሌጅ በመግባት በሰው ሀብት አስተዳደር ትምህርት መስክ ዲፕሎማቸውን ለመያዝ ቻሉ። ከዚያም በኋላ አገልግሎታቸው ትምህርቱን እንዲቀጥሉ አላስቻላቸውምና መንፈሳዊ ሥራ ላይ ያጠነከሩ። እውነተኛው ተልእኮ የቤተ ክህነት ሰው አካባቢ የለውም፣ እያሳደጉት ኢትዮጵያውያን ናቸው፣ ያሰማሩትም እንዲሁ ኢትዮጵያውያን ናቸው የሚሉት ብፁዕ አቡነ ኤርምያስ ያሳደገቻቸውን በክብር ያኖረቻቸውን ለማገልገል ደከመኝን አያውቁትም።
በተለይ ለቤተ ክርስቲያን ምንም የሚሰስቱት ነገር የለም። ምክንያቱም እርሷ ሳትሰስት የሰጠቻቸው ብዙ ነው። እናም በቻሉት ሁሉ ውለታዋን ለመክፈል የመጀመሪያ ስራቸውን የጀመሩት በለጋ ዕድሜያቸው መርጌታ በመሆን ነው። ያገለገሉበት ቦታ ደቡብ ምዕራብ ሸዋ ፖሊሶ ቅዱስ ገብርኤል ቤተ ክርስቲያን ሲሆን 3 ዓመታትን ያለ ደከመኝ ሰለቸኝ ሳይሉ ሰርተዋል። ከመነኮሱም በኋላ የጀመሩት ስራ ደግሞ የንባብ መምህርነታቸው ሲሆን በምሁር ገዳም ይቆዩበት ነው። ጎን ለጎን በማሌትና በሰዓታትም ያገለግላሉ። ከዚያም በሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ መምህር ሆነው ወደ ማገልገል ገቡ። በዚህም 3 ዓመታትን አሳለፉ። ቀጥለው ደግሞ የብፁዕ አቡነ ቄርሎስ ረዳት በመሆን ሰሜን ወሎ እንዲሰሩ ሆኑ። አብዛኛው ዕድሜያቸው ያለፈው በትምህርት ላይ በመሆኑ ብዙ በስራ የተዘዋወሩበት ቦታ የለም። ይሁን እንጂ በተመደቡባቸው ቦታዎች ላይ ፍሬያማ ስራ የሰሩ እንደሆኑ ብዙዎች ይመሰክሩላቸዋል። በቅርብ ባናያቸው አሁን በሊቀ ጳጳስነት እያስተዳደሩት ያለውን አህጉረ ስብከት ማለትም ሰሜን ወሎና ከሚሴን ጨምሮ ብዙ ተአምር ናቸው የሚያሰኙ ተግባራትን ፈጽመዋል። ለእምነት የሚሰጠው ዋጋና ለተቋማቱ የሚሰጠው ክብር አናሳ መሆኑ ብዙ አባቶች ከስራቸው አንጻር እንዳይገለጡ ቢሆኑ በችግር ወቅት ከወጡና ሁሉም አማኝ አባቴ የሚላቸው መሆኑም ይፋ ወጥቷል። የምዕራባውያን አሰራርና ተግባርን ትውልዱ እየወረሰው መምጣቱ የአባቶች ዋጋ እንዲቀንስ ቢያደርግም ወጣት ሽማግሌ ሳይል የሚወዳቸው አባቶች እንዳሉ ማሳያም ሆነዋል። እንደውም ስራቸውን ሌሎች ተናገሩላቸው እንጂ እርሳቸውማ የሚሉት እንደ ሰሜን ወሎ የሰራ ነው መልካም እረኛ የሚገባውን ያህል አይደለም ነው። ነገር ግን በብዙዎች አይን ውስጥ ገብተዋል። ብፁዕነታቸው እንደሚሉት ችግሩ በሌሎች ቦታዎች ላይ ተከስቶ ቢሆን ኖሮ በበለጠ የሚገለጡ መልካም እረኞች ይኖራሉ። ምክንያቱም አባባሉ እንኳን ጀግና በጦር ሜዳ ይወለዳል ነው። ስለዚህም ጀግና የሚገለጠው እንቅፋት ሲገጥመው እንደሆነ ሁሉ አባቶችም ሆነ መሪዎች የሚታዩት ፈተና ሲኖር ነው። እናም እኔ ገና ብዙ ስራ አለብኝ፣ ብዙ አደራም፣ ምንም ለዚህ ክብር የሚያበቃ ነገር አልተገበርኩም ይላሉ። ሰው ያየውን እርሳቸው ግን ገና አልሰራሁትም የሚለውን ተግባራቸውን ሲገልጹ፣ ብፁዕ አቡነ ኤርሚያስ አገር ችግር ላይ በወደቀችበት ጊዜ ለራሳቸው ሳይሰስቱ ብዙ ተግባራትን የፈጸሙ አባት ናቸው። መልካም እረኛ በሹመት ዘመናቸው ምዕመኖቻቸውን የሚፈትን እርሳቸውንም ጊዜ የሚያሳጣ ችግር ሲገጥማቸው የመጀመሪያ ጊዜያቸው ነው። የመጨረሻ የሚያደርግልኝ ይላሉ። ምክንያቱም አሸባሪውና ወራሪው ቡድን እርሳቸው በሊቀ ጳጳስነት የሚመሩትን አካባቢ በብዙ መንገድ ጎርቶታል። ዜጎችን ጨፍጭፏል፣ አፈናቅሏል፣ ሀብትና ንብረታቸውን ዘርፏል፣ አውድሟል። የተረፈ ሀብት እንዳይኖር ጭምር ጭኖ ወስዷል። ሰዎችን አስነውሯል። በቃ ስቃዩ ብዙና አምላክ ዳግም አያሳየን የሚያስብል ነበር ይላሉ። በጊዜው እንጨትና ከሰል ጭምር አጥተው እንደነበር የሚያነሱት ብፁዕነታቸው በእግዚአብሔር ጥበቃ ተፈጥሮ እንድትመግበን አድርጎን ልናልፈው ችለናል። እንደ ሌሎቹ አገራት ቢሆን ኖሮ በሙቀት አሊያም በቅዝቃዜ እናልቅ ነበር። ሆኖም እርሱ ስለሚያስብልን ተስፋይቱ ምድር ላይ ጥበቃውን ጨምሮ በተፈጥሮ አድኖናል። ውሃ እንዳጣን ጭምር ተረድቶ ምንጭም በየአካባቢው እንዲፈልቅ ያደረገበት ጊዜ ቢኖር ይህ የመከራ ወቅት ነውም ብለውናል። ሰላም ሲታጣ ብዙ ነገሮች አብረው ይጠፋሉ፣ እንቅልፍ ጭምር አይኖርም የሚሉት ባለ ታሪካችን ወራሪዎቹ እንቅልፍ ሁሉ አጥተው ከዚህ መከራ ህዝቡን የሚያወጡበትን የሚያክሙበት መንገድ ሲፈልጉ እንደከረሙ ይናገራሉ። በዚህም ውስጥ ለራሴ ብለው ያደረጉት አንድም ነገር አልነበረም። ይልቁንም በጎቻቸው እንዳይራቡ ይመግቧቸው፣ እንዳይበተኑ ይሰበስቧቸውና ከተኩላ ንጥቂያ ይጠብቋቸው ነበር። ይህንን ሲያደርጉ ደግሞ መድኃኒት ያለው መድኃኒቱን እንዲያካፍል፣ ጉልበት ያለው በጉልበቱ የደከሙትን እንዲያግዝ፣ ገንዘብ ያለው ሌላው የሚኖርበትን መንገድ እንዲከፍት በማስተባበር ነው። ምክራቸውና ተግሳጻቸው በብዙዎች ዘንድ ሰሚነትን ያገኘ በመሆኑ ተራ ሌባን ጭምር ማስቆም ችሏል። ሳያውቁ የዘረፉትም እንዲመልሱ አስችሏል። ይህ ደግሞ የሆነው የእምነት ገደብ ጭምር ሳይኖርበት ነበር። ይህ በመሆኑ ብዙ የደስታ ጊዜያትን እንዲያሳልፉ አድርጓቸዋል። የመጀመሪያው በመከራ ጊዜ አብረው ማለፋቸው ሲሆን በመረዳዳት መከራን ማሸነፍ እንደሚቻል አይተውበታልና ደስ ተሰኝተውበታል። የኢትዮጵያ ባህል ጠፍቷል የሚሉትንም እንዳልጠፋ ያሳዩበት ጊዜ ስለሆነላቸውም በእውነቱ ያጡት ቢኖርም የተረፈውን እንዲያስቡበት ሆነዋል። በቀጣይ ተስፋቸውንም አለምልመው ከችግሮቻቸው ተምረው
ለሌላ የሚደርሱበትን ሁኔታ እንዲያውቁም ስላደረጋቸው ደስታቸው ጥፍ ደረብነው ያቡን ኤርሚያስ ከሁሉም በላይ በሕይወት ተርፈው አምላካቸውን እንዲያመሰግኑት መሆናቸው በራሱ ደስተኛ ያደረጋቸው ጉዳይ ነው። ብፁዕነታቸው ሕዝቡ እንዳይንገላታ ዜጎችን በረሃብ እንዳይሞቱ ለፍተዋል። ሁሉም ነገር የተዘጋባቸው ዜጎችም አባታችን ራበን ጠማን ታረዝን ተከፋን እያሉ ስለሚጠይቋቸው መልስ ለመስጠት ያልቆፈሩ ድንጋይ የለም። ምክንያቱም እርሳቸው በችግር ውስጥ ሆነው የሚሰሙት የምእመናን ድምፅ እረፍት ይነሳል። በዚያ ላይ ገጠሩም ከተማውም በጦር ቀጠና ውስጥ ስለሆነ የእርዳታ ድርጅቶችም አይገቡም። ከሌላ ኢትዮጵያዊ ጋር ለመገናኘት አይቻልም። ስለዚህ ከአምስት ወር በላይ ሲያሳልፉ የሰውን ችግር የእርሳቸውን መፍትሄ አምጪነት ይፈልጋል። እናም ደከመኝን ሳያውቁ በብዙ መንገድ እስከ ቀበሌ ድረስ ባለው መዋቅራቸው እንዲሰሩ ሆነዋል። በእርሳቸው ጥሪና ምክር በሰሜን ወሎ ውስጥ ያልሆነ ነገር አልነበረም። የመጀመሪያው ህዝቡ ሃይማኖት ሳይለየው ይሰጣል። በዚህም ራበን ጠማን ሲሉ የነበሩ ዜጎች የዕለት ጉርሳቸውን ያገኛሉ። አባታችን ላይ ራበን ጠማን የሚለውን ብዙ ነው። አሁንም ለችግሩ መፍትሄ ይሆናል ያሉትን መንገድ ጀመሩ። ይህም ባንክ ሳያስገቡ በየቤታቸው ብር ያስቀመጡ ካሉ ይሰጧቸው ዘንድ መለመን ነው። እርሳቸው ጠይቀውም ቢያይባሉምና አሁንም ያሉት ሆነላቸው። ለተቸገሩትም ደረሱ። ፈተናው በየአይነቱ የተከታተለባቸው አባት ሌላ የሚፈቱት ችግር ገጠማቸው። ይህ ቋሚ መድኃኒት ተጠቃሚዎች መድኃኒታችን አለቀ ወደ ማለቱ ገብተዋል። ስለዚህም ለዚህም መፍትሄ ማበጀት ግድ ነውና ምን ማድረግ እንዳለባቸው አሰቡ። መላሹ ራሱ ህዝቡ እንደሆነም ያውቃሉና ሌላ ጥያቄ አነሱ። ለሌላ ቀን ይሆነኛል ብላችሁ ያስቀመጣችሁት ካለ ዛሬው ገናችሁ ይፈልገዋልና ድረሱለት፣ አብሮ መድኃኒቱን ተጠቅመን አብረን እንለፈው አሉ። ህዝብም አሁንም ሰማቸው። ለሁለትና ሶስት ወር ብሎ የገዛውን መድኃኒት እያነሳ ሰጣቸው። ለጊዜውም ቢሆን መድኃኒት ያለቀባቸውን ሰዎች መታደግ ቻሉ። እንዲያውም ይህንን ጊዜ ሲያስታውሱ ለመስጠት የማይሰስቱ ኢትዮጵያውያን ሞልተዋል። በዚህም ካጣነው ይልቅ ያገኘነው በልጧል። መረዳዳትን አይተናል፣ ኢትዮጵያንም አውቀናል በማለት ነበር የገለጹት። ፍርሃትም ድፍረትም ጠርዝ ሲለቅ መልካም አይደለም የሚል እምነት ያላቸው ብፁዕ አቡነ ኤርሚያስ ወራሪዎች ወደ ወልዲያ ሲጠጉ አቡነ ኤርሚያስ እንግልት እንዳይደርስባቸው የሚፈልጉ ከአገርም ሆነ ከውጭ ያሉ ምዕመናን አባታችን አካባቢውን ለቀው ይውጡ እያሉ ይጎተጉታቸው ነበር። እርሳቸው ግን መልሳቸው መራብና መጠማት መንገላታት እንደሚኖር ባስብም ምንም ቢሆን ስሜ እረኛ ነው፣ እረኛ የተባልኩት ደግሞ በእነዚህ በጎች አማካኝነት ነው። የማገለግለው ሕዝብ በተኩላ ሲበላ ማየት ደግሞ በእምነቴ ተጠያቂነቴን መጨመር ነው። የተሰጠኝን የአምላክ ክብር መካድ ነው። እናም በጎቹ በእንደዚህ አይነት አስደንጋጭ የሐዘን የጭንቀት ድባብ ውስጥ ነው እረኛ ወጥቼ ብሄድ ምንድን የሚሰማቸው? እኔስ ምንድን የሚሰማኝ? በእርግጥ በሥጋ እፎይታን አገኛለሁ፣ ነፍሴና ሕሊኔ ግን መቼም አያርፉም። ስለዚህ አላደረግኩትም ብለውናል። አቡነ ኤርሚያስ ኢላማ ሆነዋል ተብለው እንኳን የሚመጣውን ስለ እውነት ሊቀበሉ በጽናት የቆሙ ነበሩ። መልካም እረኛ ነፍሱን ስለ በጎቹ ያኖራል እንደተባለ ሁሉ እርሳቸውም ይህንን አደረጉ። በጎቻቸውን ተኩላ እንዳይነጥቅባቸው ታገሉ። ተኩላው ቢበረታም እርሳቸውም በፈጣሪ እርዳታ ብዙዎችን ታደጉ። የማይተኛውን አምላካቸውን እየተማጸኑ ሳይተኙ ለዛሬዋ ቀን እርሳቸውን በጎቻቸውንም አደረሱ። የሽብር ቡድኑ አባላት መጀመሪያ ሲገቡ ከህዝቡ ጋር ጸብ የለንም ብለው ነበር ያሉን ብፁዕነታቸው በህዝቡ ላይ ያደረሱት ጥፋትና በደል መቼም ሰምተውት ሆነ አይተውት እንዲሁም አንብበው አያውቁም። በዚህም መከራውን ማየትም ሆነ መስማትም ከባድ እንደነበር ያነሳሉ። ከአእምሮ የማይጠፋ በደሎችን አይቻለሁ ይላሉ። በጦርነት ውስጥ ብዙ ንጹሐን በተለያየ መንገድ ሊሞቱ ይችላሉ። በጦርነቱ እጃቸው የሌለበት ንጹሐን ግን በዚህ ደረጃ ሲጎዱ ማየት መቼም አይታሰብም ነበር፣ ግን ሲሆን እንድንመለከት ተደረግንም ብለዋል። እርሳቸው ሊቀ ጳጳስ ናቸው። ሃይማኖታቸውን አጥብቀው ይወዳሉ፣ ያከብራሉም፣ ይኖሩበታልም። ነገር ግን የሌላውን ሃይማኖት መንካት አይፈልጉም። በተለይም በሰውኛ አስተሳሰብ ዙሪያ ልዩነት እንዲኖር አይፈልጉም። ይህ መርሃቸው ደግሞ ክፉዎች ክፉ ቢያደርጉም እውነተኛ እረኛ እንዲያሸንፉ አድርጓቸዋል። ብፁዕነታቸው በመጨረሻም የሃይማኖት አባቶች ልጆቻቸውን እንዴት መያዝ እንዳለባቸው የተማርንበትና በችግር ጊዜ እንዴት አብሮ ማለፍ እንደሚቻል እንደ ሕዝብም የተረዳንበት ጊዜ ነው፣
በዚህም ሰዎች ችግር ሲመጣ አብሮ ማለፍን ቢለምዱ በማንኛውም መስክ ያሉ መሪዎች ሰውኛ ባህሪን ተላብሰው ቢሰሩ ብዙ አመታት ደስታ ይሆናል፣ ችግርም ድል ይነሳል። ሌላው መልእክታቸው ነው። በጦርነቱ የተፈጠረው ችግር እስካሁን በህዝቡ መደጋገፍ አልፏል። ከዚህ በኋላ ግን ሲደጋገፍ የቆየው የሚደግፈውን ይሻል። በእግዚአብሔር ጥበቃ ብዙዎች መድኃኒታቸው አልቆ ዛሬ ደርሰዋል። ነገር ግን የፈጣሪ አሰራር ልዩ ቢሆንም ቶሎ መደገፍ ግን ይኖርባቸዋል። በሽብር ቡድኑ ብዙ ስቃይ ውስጥ የገቡ ዜጎችም የስነ ልቦና እገዛን ይፈልጋሉ። በተጨማሪም ብዙዎች ከትምህርት ገበታቸው ተነጥለዋል። ሆስፒታልና ክሊኒክም የለም። እናም ልጆቻችን ከትምህርት እንዳይርቁ ጤና የታወከ ማህበረሰብ እንዳይፈጠርና በስነ ልቦናው እንዲታከሙ ሁሉም በቻለው ልክ ሊረባረብ ይገባል ሲሉ ያደራ መልእክታቸውን ያስተላልፋሉ። በመጨረሻም እንግዲህ በንግግራችን ወቅት ብዙዎቹ ሐሳቦቻቸው እንድነትን የሚሰብኩ ነበሩና እንደርሳቸው አይነት ታላቅ አባትን ያብዛልን ሳንል አንሰናበትምና ይህንን ተመኘን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ አዲስ ዘመን ጋዜጣ። ምስጋናዬ ድረስ